በድጋሜ ስለ አብሮነታችሁ ምስጋናችን የላቀ ነው። አሁን ደግሞ ወደ ስፖርት ዘገባዎች ነው የምናልፈው። ግርማ ሞገስ መረጃዎችን ለግረን ስቱዲዮ ተገኝቷል። እንደምን አልክ ግርማ? እንደምን አልክ ሀብታሙ? ሰላም ነኝ ይመስገን። ከስፖርታዊ ዘገባዎች ጋር አብረን እንቆይ። አመሰግናለሁ። መልካም አብራን ቆይ ተመልካቾች። የኢትዮጵያ ፕሪሚየር ሊግ ሁለተኛው ዙር ዛሬ በአዳማ ከተማ መካሄድ ይጀምራል። የ16ኛ ሳምንት መርሃ ግብር በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ላይ ሁለት ጨዋታዎችን በማስተናገድ ዛሬ ይጀምራል። 9 ሰዓት ላይ የሪጉ መሪ ቅዱስ ጊዮርጊስ ግርጌ ላይ ካለው ሰበታ ከተማ ጋር ጨዋታውን የሚያደርግ ይሆናል። በመጀመሪያው ዙር ያለ ሽንፈት በመጓዝ መሪነታቸውን ያስጠበቁት ፈረሰኞቹ በሁለተኛው ዙርም ጥንካሬያቸውን እንዳለ ለማሳየት ይጫወታሉ። 12 ሰዓት ሲል ደግሞ የአምናው ሻምፒዮን ፋሲል ከነማ ከሀዲያ ሆሳና ጋር ይጫወታል። በ26 ነጥብ አራተኛ ደረጃ ላይ ያሉት አጼዎቹ ከመሪው ያለውን የነጥብ ልዩነት ለማጥበብ በማሰብ ወደ ሜዳ ይገባል። የሁለተኛው ዙር አጀማመርን ለማሳመር በሚደረገው የዛሬው ጨዋታ ፋሲሎች እንደ አዲስ ያገኙት አጥቂያቸው ሙጅብ ቃሲም የሚፈጥረው ልዩነትም እንዲሁም የሚጠበቅ ይሆናል። በዚህ ጉዳይ ላይ እንቆያለን። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የውድድር ስፍራዎችን ሲመርጥ እግር ኳሳዊ መመዘኛዎችን ብቻ ትኩረት አድርጎ እንዲመርጥ የባህር ዳርና የፋሲል ከነማ እግር ኳስ ክለብ አመራሮች ተናገሩ። የመለማመጃና የውድድር ሜዳዎችን ጨምሮ ጥራታቸውን የጠበቁ ሆቴሎች ያሏት ባህር ዳር ከተማ በቂ ውድድር የማስተናገድ እድል እንዲሰጣትም ጠይቋል። አማኑኤል ጸጋዬ በሌለበት ትሬኒንግ መስሪያ በሌለበት ጌም ማድረግ ኃጢአትንም ከኃጢአትም በላይ አንፕሮፌሽናልም ነው። ፉትቦል ስሎት ፖለቲክስ በቃ ሜዳ ነው የሚፈለገው፣ የሜዳ ጨዋታ ነው። ስለዚህ የትሬኒንግ መስሪያ መኖር አለበት፣ የመጫወቻ ሜዳ መስር መኖር ብቻ አለበት። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በሊጉ ካስተዋወቃቸው አዳዲስ ልምምዶች መካከል ጨዋታዎችን የቀጥታ ቴሌቪዥን ሽፋን ማሰጠት ቀዳሚው ነው። በተጨማሪ ስምምነቶች ደግሞ የምሽት ጨዋታዎችን ተግባራዊ አድርጓል። ይህ በጎ ሂደት የሚበረታታ ቢሆንም ለእግር ኳሱ መሰረት ከሆኑት የመጫወቻና የልምምድ ሜዳዎች ጋር የሚወዳደር አይደለም። በርከት ያሉ በጣም ምቹ የሆነ ሌላ ቦታ ላይ ለመጫወቻ ሊሆኑ የሚችሉ ግን እኛ እዚህ ባህር ዳር ላይ ደግሞ ለትሬኒንግ የተዘጋጁ በጣም ምቹ የልምምድ ሜዳዎች አሉ። እነዚህን ታሳቢ አድርጎ በአግባቡ መጠቀም የምንችልበትን ነገር የሚመለከተው አካል መስራት አለበት ብለን እናምናለን። እንደ ክለብ ባህር ዳር ኦልሞስት ከ90% በላይ ያለውን ክራይቴሪያም ተሟላ ከተማ ነች። ብርጠኝ ሌሎች ከተሞች ያው በመቻቻል የሀገሪቱ ነባራዊ ሁኔታ በመረዳት ነው እየተጫወትን ከሁሉ በላይ ግን በርካታ ሀብትና ጊዜ የፈሰሰበት ግዙፍ የባህር ዳር ስታዲየምና አጋዥ ሜዳዎቹ ከአገልግሎት ውጭ መሆናቸው አሳዛኝ አድርጓል። ዋናውና መሰረታዊ ነገር የሜዳ ጉዳይ ነውና ቀጣይ በሚደረጉ ውድድሮች ላይ የሚመለከተው አካል በከፍተኛ ደረጃ ትኩረት ሰጥቶ እንዲሰራ እንደ ክለብ የራሳችንን ሀሳብ እናስቀምጣለንና ለምሳሌ የባህር ዳርን ኢንተርናሽናል ስቴዲየምን ማንሳት እንችላለን። በዚህ ሜዳ ላይ የተለያዩ በርካታ ኢንተርናሽናል ጨዋታዎች ተካሂዱበታል። አጠቃላይ ኢትዮጵያ ውስጥ ካሉ ስቴዲየሞች ባለፈው ዓመት በነበሩ አፈጻጸም ለሁሉም ቲሞች የሚፈልጉትና የሚወዱትኝ የባህር ዳር ስቴዲየምን ነው። ስለዚህ ኦልሬዲ ዲሲቲቪ ክሩ 15ቱም አምና የነበሩ 13ቱም ክለቦች የሚወዱት ሜዳ ነው። በቂ ልምምድ ሜዳ ያላቸው ከተማው በቂ ሆቴል አለው፣ በቂ መጫወቻ ሜዳ አለው። በዚህ ከዚህ አኳያ ሌሎች ከተሞች የተሻለ ዝግጅት ያለው ከተማ ነው ወይም የተሻለ ቴዲሁ ነው። ትልቁ ነገር ሁሉም ቲሞች ያላቸውን ፐርፎርማንስ ማውጣት መቻል አለባቸው። ስኖት ለባህር ዳር ከነማ ወይ ለፋሲል ከነማ እዚህ ጥግ ስላለ ተብሎ አይደለም ሜዳ የሚመረጥ። በዋናነት ከስታዲየም መብራት ጋር ተያይዞ የተቀመጠውን ቅድመ ሁኔታ ለማሟላት እየተሰራ ባለው ስራ ህብረተሰቡና ባለሀብቶችን የማስተባበር ጥረቱ መቀጠሉን የክለብ አመራሮቹ አንስቷል። መብራት እንኳን ኢቭን ባይኖር ሌሎች አማራጮች ምንድን ናቸው ብሎ መመልከት ያስፈልጋል። ሰዓት እስከ መቀየር ድረስ ባለፈው አመት ጠዋትና ማታ እያደረግን ነው ጨዋታ ስናካሄድበት የነበረ እዚህ ሜዳ ላይ። መብራት የግድ ነው ከተባለ ደግሞ የባህር ዳር ዩኒቨርሲቲ ሜዳ እጅግ ዘመናዊ የሆነ በደንብ ብቁ የሆነ የመብራት ሲስተም ያለበት ነው። እዛ ማድረግ ይቻላል። የኢትዮጵያ እግር ኳስ ፌዴሬሽን በባህር ዳር ከተማ ላቋቋማቸው ከ15 ዓመት በታች ፓይለት የእግር ኳስ ፕሮጀክቶች የልምምድ ቁሳቁሶች ድጋፍ አደረገ። ፌዴሬሽኑ ለፕሮጀክቶች የሚያደርገውን ድጋፍ በቋሚነት እንደሚያስቀጥልም ቃል ገብቷል። ኃይሉ አዳነ
የኢትዮጵያ እግር ኳስ ፌዴሬሽን በ2014 በሁሉም የሀገሪቱ ክፍሎች በሁለቱም ጾታ 27 ከ15 ዓመት በታች የእግር ኳስ ፕሮጀክቶችን ጀምሯል። በእነዚህ 27 ፕሮጀክቶች ውስጥ 810 ታዳጊዎች ስልጠናቸውን እየተከታተሉ ይገኛሉ። ከ27ቱ መካከል የ3ቱ መገኛ አማራ ክልል ላይ ነው። ሰሞኑን የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ባህር ዳር ላይ ለተቋቋሙት ሁለቱ ፕሮጀክቶች የማስጀመሪያ መርሃ ግብር ላይ ተገኝተዋል። ወደ 54 አሰልጣኞች አሉን ለነኚህ 27 ቡድኖች ወንድና ሴት። ለነኚህ የላብ መተኪያ 2000 ብር በወር ወደ 114000 አካባቢ በወር ይከፍላል ፌዴሬሽኑ። የሚሰለጥኑበትን ደግሞ የኳስ እጥረት አለና ከሞዛምቢክ ወደ 1000 ኳስ ገዝተን እነኚህ ልጆች 810 ልጆች ናቸው አንድ ኳስ ለአንድ ሰልጣኝ በሚል እሱን ጀምረን እሱን ለማስረከብ ነው እዚህ የተገኘሁት። በሀገራችን የሚገኙ የእግር ኳስ ፕሮጀክቶች ፈተና የልምምድ ቁሳቁስ እጥረት ነው። የኢትዮጵያ እግር ኳስ ፌዴሬሽን 27ቱን ፕሮጀክቶች ሲጀምር የልምምድ ቁሳቁስ እጥረት እንዳያጋጥም ችግር ፈች የሆነ አሰራር በማስቀመጥ ነው። ፌዴሬሽኑም ባህር ዳር ከተማ ላይ ለተቋቋሙት ፕሮጀክቶች በመጀመሪያ ዙር ያደረገው ድጋፍ በዘላቂነት የሚነሱ ችግሮችን የሚፈታ እንደሆነ ተገልጿል። ትጥቆቹ በጣም ቆንጆ ናቸው። ይሄ የምታዩት ሁለት አይነት ማሊያ የተሰጠን 60 ማሊያ የተሰጠን ለ60 ልጆች ነው። አሁን እኛ 42 ልጆች ነን ያሉን እና በ42 ልጆች በሙሉ ማሊያ ለብሰው የምታዩቸው አንድ እንኳን ያልደበሰ የለም እና ይሄን ሁሉ ያደረገልን የኢትዮጵያ እግር ኳስ ፌዴሬሽን ነው እና በጣም አመሰግናለሁ። ኳስ 13 ኳስ ነው የነበረን፣ አሁን 30 ኳስ ተረድተን በየግላችን በእግር መጠብጠብ በጭን እና በሄዲንግ እየተለማመደ ነው። የነበረብን ችግር የኳስ ችግር የነበረብን ለምሳሌ እኛ ኳስ ለመጠብጠብ ከሁለት ሰው ጋር ነበር። አሁን ግን ለብቻችን የምንጠበጥብ እንደዚህ ኳሶች እንደዚህ ድርል ማድረግና ጣናችን ነው እንላለን። የፕሮጀክቶች ቀጣይነት የብዙ የስፖርት ቤተሰቡ ጥያቄ ነው። ምክንያቱም የእግር ኳስ ፕሮጀክቶች ተቋቋሙ ተብሎ ለፍሬ ሳይበቁ ፈረሱ ሲባል መስማት ስለተለመደ ነው። የኢትዮጵያ እግር ኳስ ፌዴሬሽን ግን ስጋት አይግባችሁ፣ ፕሮጀክቶችን ስንጀምር ረጅም እንዲጓዙ አቅደን ነው ብሏል። 1000 ብር የሚገዛ ማሊያ በ102 ብር እያመረትን ነው ያለ ነው። ማሽኖቹን ወደ 60000 ብር ምናምን ገዝተን ማለት ነው። ሶ ይህንን ያደረግ ነው ቀጣይ ህልም የረጅም ርቀት ህልም ስላለን ነው። አይቋረጥም። በእርግጠኝነት በልካችን ነው የጀመርነው። አቅማችን ይፈቅዳል ይችላል ብለን ባሰብነው ልክ ነው የጀመርነው። ይሄን ከግብ እናደርሳለን ብለን ነው የምናስበው። የኢትዮጵያ እግር ኳስ ፌዴሬሽን እነዚህን ፕሮጀክቶች ሲጀምር ብሔራዊ ቡድኑን ለረጅም ጊዜ የሚረከቡ ተጫዋቾችን ከማግኘት ባሻገር በዓለም አቀፍ ደረጃ የኢትዮጵያን ስም በእግር ኳስ የሚያስጠሩ ተጫዋቾችን ማፍራትንም አልሞ ነው። ክረምት ላይ ኦፍ በሚሆኑበት ጊዜ ውድድር ይኖራል። 27ቱም ፕሮጀክቶች መካከል ውድድር ይኖሩና በሱ ውድድር ነው ኢቫሌት እያደረግን ያለ የዩዝ ናሽናል ቲማችንን ስሪ ፖይንት ከሚባል የጀርመን ተቋም ጋር አንድ ቦታ ኮንቴይን አድርገን ለማቆየት ተፈራርመናል።